ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ፈጣንና በጣም ቆንጆ ተበልቶ የማይጠገብ የጉድን ጥብስ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ስጋውን ላዩ ላይ ያለውን ጮማ አውጥቼና በደንብ አጥቤ በፔፐር ታውል አድርቄዋለሁ። በኢንስታንት ፖት ነው ማበስለው። ፖት ውስጥ ምንም አይነት ውሃ አላደርግም። ራሱ ዘው ጥብስ እንዲል ምንም ውሃ አላደርግም። ውሃ ካደረጋችሁበት ስጋው በጣም ውክክ ብሎ በስሎ ካጥንቱ ስለሚለይ ውሃ ባታደርጉበት በጣም ጥሩ ነው። የበሬ ጉድን የተጠቀምኩት ፖቱን ሚት የሚለውን ወይም ስጋ የሚለውን በመጫን ለ30 ደቂቃ አብስለዋለሁ። ለጉድኑ ማጣፈጫ ቅመሞቹን አንድ ላይ አቀላቅያ አዘጋጃቸዋለሁ። ለማቀላቀል እንዲመቸኝ ጎድጓዳ ሳህን አዘጋጅቻለሁ። አንድ ሻይ ማንኪያ ደረቅ ነጭ ሽንኩርትና ፐርስሊ ጨው ያለበትን አድርጋለሁ። ሩብ ሻይ ማንኪያ ነጭ ሽንኩርት፣ ነጭ ሽንኩርቶቹን ፍሬሹንም ቢሆን መጠቀም ትችላላችሁ። በደንብ ድቅቅ አድርጋችሁ ማስገባትም ይቻላል። አንድ ሻይ ማንኪያ ሌመን ፔፐር፣ አንድ ሻይ ማንኪያ ደረቅ የተቀላቀለ ቅመም፣ አንድ ሻይ ማንኪያ ካያን ፔፐር። በካያን ፔፐሩ ፋንታ በርበሬ ማስገባት ትችላላችሁ። አንድ ሻይ ማንኪያ ጨው አድርጌ አቀላቅዬ አዘጋጃቸዋለሁ። ቅመሞቹን እናንተ የመረጣችሁትን ተጠቅማችሁ አጣፍጣችሁ መስራት ትችላላችሁ። ስጋው በ30 ደቂቃ ውስጥ ቆንጆ ሆኖ በስሏል። እላዩ ላይ የነበረው ጮማ እንዳለ ቅልጥ ብሏል። እያወጣው ወደ ኦቭን ማደርግበት ትሪ ላይ አደርገዋለሁ። የማበስልበትን ትሪ ሙሉ በሙሉ በፎይል ሸፍኘዋለሁ። ስጋዎቹን እያወጣው አደርጋቸዋለሁ። ያዘጋጀሁትን ቅመም እያገላበጥኩ ሙሉ በሙሉ ነሰንስበታለሁ። ቅመሙን ነስንሼ ጨርሻለሁ። በፎይል ሸፍኜ በሞቀ ኦቨን ውስጥ 350 ፋራናይት ላይ አድርጌ ለ30 ደቂቃ አብስዬ መለሳለሁ። ስጋው ደረቅ እንዲል ከፈለጋችሁ ከላይ ፎይል አትሸፍኑት። ከ30 ደቂቃ በኋላ ይህን ይመስላል። በጣም ቆንጆና ጤናማ አሰራር ነው። በዚህ መልኩ ሰርታችሁ ሞክሩት። አብሶ ጮማ ለማይበላ ሰው በጣም ቆንጆ ነው። ሞክሩት። እኛ ቤት ከሩዝ ጋር የተመገብ ነው። ባዶንም መመገብ ይቻላል። ከፈለጋችሁም ስጋውን ብቻ አጥታችሁ ከሌላ ነገር ጋር መመገብ ትችላላችሁ። በጣም ቆንጆ አሰራር ነው። ሞክሩት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። በያላችሁበት ሰላም ሁኑ።